ሃይ ጋይስ አዲሱ ነኝ ከዩሲዲያ ቴክኖሎጂ ሌላ ቪዲዮ ይዤላችሁ መጣሁ። ማክቡክ ፕሮ ሬቲና 13 ኢንች 2015 16 17 አንድ አይነት ባትሪ ነው የሚጠቀሙት። ባትሪው እንደምታዩት አብጧል እና ባትሪው ሪፕሌስ ነው የምናደርገው። ኖርማሊ ባትሪ ረጅም ጊዜ ሲቆይ እንደዚህ የማበጥ እንትን አለው። ረጅም እንደዚህ ሙሉ ለሙሉ እስከሚያብጥ ድረስ የሚጠብቁት ከሆነ ትራክ ፓዱን ሊያበላሽባችሁ ይችላል። የትራክ ፓድ ኬብሉን ይሄ የማውዝ ኬብሉንም ሊበጥስባችሁ ይችላል። ስለዚህ በጊዜ ባትሪ ቢቀይሩ ይመከራል። ሌላ ኦፕሽን ደግሞ ባትሪ ሰርቪስ ባትሪ የሚል ኦፕሽን ያመጣል። ኮምፒውተሩን ካበራችሁት በኋላ ባትሪ ኦፕሽን ላይ ሰርቪስ ባትሪ፣ ሪፕሌስ ባትሪ ምናምን የሚል ኦፕሽን ያሳያል። የአፕል ፕሮዳክቶች አሪፍነታቸው አንዳንዴ they can tell you ሃርድዌሩ ምን ችግር እንዳለው። ባትሪውን ሪፕሌስ ለማድረግ ስክሪኑን መክፈት አለብን። አሁን አልኮሆል ጠብ ስለማደርግ ወደ ስክሪኑ እንዳይሄድ ስክሪኑን ከፍተን እንደ ኤል እንዳለ አልኮሆል ባትሪዎቹ ላይ እንትን አድርገን ከስር ፕላስተሮቹን እንዲያቀልልን ነው ለማላቀቅ። አልኮሆል ነው የምከተው እስሩ ላይ 99% አልኮሆል። አልኮሆል ስታደርጉ ሞር ይሄ ከስር ያለውን ፕላስተር ወይም ደግሞ ግሉ ቀላል ያደርገዋል እንትን ለማለት ለማላቀቅ። እነዚህን ኮምፒውተሮች በጣም እወዳቸዋለሁ። ብዙ ጊዜ አይበላሹም። ቢበላሹም ደግሞ የመሰራት የመጠገን እንትናቸው በጣም ቀላል ነው ብዙ ጊዜ። ይሄ አጭር ቪዲዮ ነው። ጀስት ባትሪ እንዴት ሪፕሌስ እንደምታደርጉ ጀስት ኖርማል ነገር ዲስከስ ለማድረግ ነው። ይሄ ማሳያችሁ ነገር ቀላል ቤት ውስጥ ማድረግ የምትችሉት ነገር ነው። የራሳችሁን ኮምፒውተር ቢበላሽባችሁ ኦንላይን ወይም ደግሞ ሄዳችሁ ከሾፕ ባትሪውን ገዝታችሁ ቤታችሁ መታችሁ ራሳችሁ ሪፕሌስ ማድረግ የምትችሉት ነው። ባትሪው ሪፕሌስ ለማድረግ 2 ብሎን ትራክ ፓድ ላይ ያለውን መፍታት አለብን። ኬብሉን ዞር ማድረግ አለብን። ከዛ ደግሞ ባትሪው ራሱ ሁለት ብሎን አለው፣ እሱንም መፍታት አለብን። ቀላል ነው። በ4 ብሎን ባትሪውን ማላቀቅ የምንችልበት እንትን ነው። ሞዴል የባትሪ ፓርት ነምበሩ ሞዴል ባትሪው ላይ ታገኙታላችሁ። ሞዴል ብሎ A10 ምናምን ብሎ ቁጥር አለው። እሱን ቁጥር ነው ባትሪ ኦርደር ስታደርጉ ወይም ባትሪ ሄዳችሁ ለመግዛት ስትፈልጉ እሱን ቁጥር ፓርት ነምበሩን ይዛችሁ ሄዳችሁ ነው። ፍላት ብረት ካላችሁ እንደዚህ በጥንቃቄ ባትሪውን እንዳትበሱት። ሌላ ከበሳችሁት እሳትም ሊፈጥር ይችላል። እሱንም በጥንቃቄ እንደዚህ ቀስ እያደረጋችሁ ከጠነከረባችሁ ሞር አልኮሆል ጠብ እያደረጋችሁ የባትሪውን ግሉ ለማላቀቅ በድጋሚ በጥንቃቄ ለምን ባትሪ ሶዌስ ሪስኪ እንዳትበሱት። እዚህ ትራክ ፓዱ አካባቢ ፕላስተሮች አሉ። እነሱን ፕላስተሮች በትዊዘር ከፍ ብታላቋቸው ይቀላል። እነሱን ካላቀቃችሁት በኋላ ይሄ የባትሪ መሰኪያውን ከፍ በማድረግ ፍላት ብረታችሁን መክተት ትችላላችሁ በዛ በኩል።
አይ ሆፕ የቪዲዮዬ ድምጽ ሳውንዱ የተስተካከለ ይመስለኛል። ኮሜንት ብታደርጉልኝ ሌላ የሚስተካከል ነገር ካለ። እንደነገርኳችሁ በቃ ቀላል ነገር ነው። ባትሪውን ሪሎድ ለማድረግ ትንሽዬ ጥንቃቄ ይፈልጋል። በተለይ ትራክ ፓድ አካባቢ የምታስገቡት ፍላት ብረቱም ሌላ ኮምፖነንት ምናምን እንዳይነካባችሁ ቦርዱ ላይ ጥንቃቄ። ዋናው አይዲያው ፕላስተሩን መላጥ ነው። ሞር ደግሞ ይሄንን ቪዲዮ ካያችሁ በኋላ የፕላስተሩ የት ጋር እንዳለ ሞር ማየት ስለምትችሉ የፍላት ብረቱን የምታስገቡበት ቦታ መምረጥ ትችላላችሁ። ባትሪ እንደዚህ ከዚህ በላይ አብጦ ምናምን አይቼ አውቃለሁ እና ሊፈነዳው ላይ ይችላል። አንዳንዴ እሳትም ሲያስነሳ ይቻላል። ስለዚህ ባትሪ እንደዚህ እስከሚበላሽ ድረስ ባይጠብቁ። በተለይ ባትሪ ሰርቪስ ባትሪ ካለ በኋላ ብዙ ሰዎች ትንሽ ይጠብቁታል፣ ግን ቶሎ መቀየሩ ለራሳቸው ጥቅም ነው። ለምን ሌላ ሰበብ ይዞ ሊመጣ ይችላል። ትራክ ፓድ ሊበላሽባቸው ይችላል። ሎጂክ ቦርድ ላይም ኢሹ ሊመጣ ይችላል። ስለዚህ አይ ሪኮሜንድ በጊዜ ባትሪም ቢቀይሩ። ይሄ ነው ባትሪው። ፕላስተሮቹን እንደምታያቸው ላይክ ፍላት ላይክ ወይም እንደ ዜሮ አይነት ነገር ናቸው። ስለዚህ የት ጋር ብረታችሁን መክተት እንዳለባችሁ ይክን ጌስ። ኖርማሊ እነዚህን መላጥ ነው፣ ካልሆነም ችግር የለውም። ጀስት አልኮሆሉን ብቻ ማድረቅ አለብን። ለምን አሁን አዲሱን ባትሪ ስንከት አዲሱ ባትሪ የራሱ ፕላስተር ስላለው እሱ ፕላስተር አልኮሆል እንዳይነካብን አሁን ያፈሰስነውን አልኮሆል ማድረቅ አለብን። ላይክ በሶፍት ወይ ምናምን አድርገን የቦርድ ነምበሩ 820 4924 የሎጂክ ቦርድ ነምበሩ። እነዚህ ቦርዶች እንዳልኳችሁ ቀላል ናቸው ሪፔርም ለማድረግ። ብዙ ጊዜ ባክላይት፣ ኪቦርድ ማይመታ፣ ትራክ ፓድ ማይሰራ፣ ዩኤስቢ የሚበላሽ ዩኤስቢ የላቸውም። እነዚህ የድሮ ተንደር ቦልት ነው ያላቸው። ቀላል የሆኑ ኮምፒውተሮች ናቸው። አይ ሪኮሜንድ ሰው ማክቡክ ኦልድ ምን አይነት ልግዛ ምናምን ሲል ይሄንን ሞዴል ነው ሪኮሜንድ ማድረጋቸው። እንደምታዩት ቀላል ሪፔር ነው። በቃ ባትሪ ሪፕሌስ ለማድረግ ነው። ይሄ ቪዲዮ ከረዳችሁ ከወደዳችሁት ወይም ደግሞ ሙሉ ቪዲዮውን ከተከታተላችሁ አመሰግናለሁ። ላይክ በማድረግ ሰፖርታችሁን አሳዩን። ሰብስክራይብ አድርጉ። ማንኛውም ጥያቄ ካላችሁ የሪፔር ጥያቄ፣ የማክቡክ፣ የአይማክ፣ የአይፎን ኤኒ ጥያቄ ካላችሁ ኮሜንት ላይ ብትጽፉልን ስለሱ ልንነጋገር እንችላለን። ስለተከታተላችሁ አመሰግናለሁ። ፒስ